ምልክት አልፋቤቲክሊ ስለምጠራ እያስተዋላችሁ አትውጡ ወዳጄ አትውጡ ወዳጄ አሳለ ደምስስ ኮሮና ጸጥ አርጋቸው ኮሮና ጸጥ አርጋቸው ምድረ መሰረው ራስን ተጠቀመት እንዴ ኦኬ ኮቪድ ደመላሽ ኦኬ ደረቅ ሳል አለብን እስቲ ዝም በል ስምን መላክ ይወጣል ፌጦ ወድነ ፌጦ ወድነ ዛሬም አልመጣ እውነቱም ውድ ነው ሃንተሴ ማረ ሃንተሴ ማረ አለሽ ክፍተት አበጀ ክፍተት አበ አላየሽ ለይቶ ማቆያ ኦኬ ማስክ አስጣጠቀኝ ማስክ ለምን ምታስደግሙ እኔ እኮ ይረክመኛል ነጭ ሽንኩርት በቀለ ኮብስ ለምን እንደ ነጭ ሽንኩርት ማትሆኑት ፍጠኑ ደ ኳራንቲን አዳነ ኳራንቲን ኦኬ ሳሙና ቅባቱ ሳኒታይዘር ድፋባቸው ታጠቡ መፍትሄ ቫክሲን ተመስገን አረባክ አንተ ልጅ ተቃጠልኩ ውሃ ጤናው ኦኬ ያድነናሜ ማላችሁ የቀረሰው አለ እንዴ ያልጠራው ሰው አለ ለምን እንደሆነ አላቅም ያንቺ ስሙ ሊጠፋኛል ጠፍቶኝ ሰው አለ ነገሩ ከስም ወደ አረፍተ ነገር ስለሆነ አያዝልኝም ለዛ ነው የኮሮና ቫይረስ እንዳይተላለፍ እርሶ ምን ያረጉ ነው አለሽ ኦኬ ሰው ሁላችሁም አላችሁ ማለት ነው ኦኬ ወደ ትምህርት